ሰላም ሰላም ጋይሶች እንዴት ናችሁልኝ? ምርጥ ሆናችሁ የኒ ፎሎወርችና አዲስ የመጣችሁ ሰዎች ዛሬ ማለት ነው ብዙዎቻችሁ መጠይቁኝ እንዴት ነው ላይቭ መግባት ምን ይችላል YouTube ላይ Twitch ላይ any kind of way እንዴት ነው ላይቭ መግባት ምን ይችላል እና ደስ የሚለው ደግሞ የዛሬው ቪዲዮ ለጌመሮች ብቻ አይደለም ማለት ያው ለጌመሮች ሞር ኮንሰንትሬት ያደረገ ቢሆንም ግን ጌመሮች ባትሆኑም ማለት የተለያዩ ነገሮች መፖሰት ወይም ላይቭ መግባት የምትፈልጉ ዩቲዩብ ላይ ማለት ሪአክሽን እያያችሁም ይሆናል ብቻ የተለያየም ነገር ይሁን እንዴት ኦቪየስን ስቱዲዮን ተጠቅማችሁ እንዴት ላይቭ መግባት እንደምትችሉ ባላችሁ ኮኔክሽን አሳያችኋለሁ ጋይዞች እስከ መጨረሻው ኢንጆይ አድርጉትና ጠብቁኝ እና እንደምታውቁት ደግሞ ኦቪየስሊ የስፖንሰራችንን ልንገራችሁ የአሰሪ የሚባል ኦስም የሆነ ስፖንሰር አግኝቻለሁ እሱ ደግሞ ምንድነው ለእናንተ ስራ መፈለግ ነው ምንድነው ብዙ ወሬ አያስፈልጉ በጣም ኦስም የሆነ ቦት ነው የቴሌግራም ቦት ነውና እንዴት ሰብስክራይብ ማድረግ እንደምትችሉ ላሳያችሁ ላይክ ስራ ፈላጊ ሆናችሁ ከገባችሁ ወደ ቴሌግራም ቦቱ እንዴት አሰሪ ሚሊዮን አፕ ተጠቅማችሁ ሰብስክራይብ ማድረግ እንደምትችሉ ላሳያችሁ በመጀመሪያ ስታርትን ትጫናላችሁ ቀጥሎ ሙሉ ስማችሁን ጽፋላችሁ እዚህ ላይ እንደምታዩት ማለት ነው ከዛ አድን በመጫን የእናንተን ስልክ ቁጥር ቦቱ ዲቴክት ያደርጋል ትገባላችሁ በቀጣይ አሰሪ ጆብ ሲከር ኤጀንት ሚላለ እናንተ ጆብ ሲከር ከሆናችሁ ጆብ ሲከርን በመምረጥ ሰብስክሪፕሽን ታገኛላችሁ አሁን ወደ ቪዲዮ እንመለስ እና ጋይሶች ይሄን ይመስላል እስከ መጨረሻው ይት በጣም ቀላልው ግን እናንተ ስቴፑን ከተከተላችሁ ሴታፕ አርጋችሁ ወደ ላይቭ መግባት መጀመር ትችላላችሁ ማለት ነው ጋይሶች እንደ ተለመደው አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳችሁ እቺ ቪዲዮ ደግሞ ከተመቻችሁ ላይክ ላይክ በመስጠት ለካፕቴን ሰፖርታችሁ ማሳየት ይችላልላችሁ ማለት ነው ጋይሶች ወዳችኋለሁ እስቲ አሁን ወደ ቪዲዮ እንመለስ ሰላም ናችሁልኝ ወንድሞቼ እህቶቼ ዛሬ ማሳያችሁ በOBS ስቱዲዮ ማለት በዚህ ስቱዲዮ እንዴት ነው ላይክ ላይቭ መግባት ምን ይችላል እኔም እስከዛሬ ላይቭ ስገባ ነበርና እንዴት ነው እናንተ ይሄንን አፕ በመጠቀም እንዴት ነው ላይቭ መግባት የምትችሉት ኦቪየስሊ ዳውንሎድ ማድረግ የማትችሉ ሰዎች ካላችሁ እንዳታስቁኝ በጣም ቀላል ነው just OBS ስቱዲዮ ብላችሁ just ሷን ብቻ ሰርች ታደርጉት ይመጣልና ዳውንሎድ አድርጉት ከዛ እንደዚህ አይነት ፕላትፎርም ይመጣላችኋል ማለት ድግምጋሚ የሆነ ፕላትፎርም ይመጣላችኋል እንደምታዩት እዚህ ጋር ማለት ነው ይሄ ምንድነው እኔ ኦሬዲ ሪካርድ ማድረገው በOBS ነውና ሁለተኛው OBS ከፍቼ ነው እና ኦሬዲ ኦቢኤስን ከፍታችሁት ነው የምናወራው ማለት ነው ከዛ መጀመሪያ ሴቲንግ እንገባለን ኦቪየስሊ ሴቲንጉን ላሳያችሁ ከዛ አውትፑት እንገባለን አውትፑት ውስጥ እዚህ ጋር አውትፑት ሞድ ከሲምፕል ወደ አድቫንስድ እኔ ኦሬዲ ሴታፕ ስላደረኩት የኔን ሴታፕ እና ለእናንተ እንዴት ኦስም ኦስም የሆኑ ነገሮች ማስተካከል ለምትችሉ ነው ማሳያችሁ ማለት ነው ከዛ አድቫንስድ ካረጋችሁ በኋላ ስትሪሚንግ ታረጉታላችሁ ስትሪሚንግ ያው ኦቪየስሊ ለስትሪም ነው የሚጠቅማችሁ ከዛ ኢንኮደሩን እቺን ታረጓታላችሁ ኤንቪዲያ ኒው ሚሊዮን ታረጓታላችሁ ለምን ኤንቪዲያ ያላችሁ ሰዎች ይሄን አርጉት የሌላችሁ ሰዎች ደግሞ ካላችሁ በX26 አርጉት በዚ ማለት ነው በዚህኛው ስታረጉት ግራፊክስ ካርድ ለሌለው ሰው ነው ይሄንን ምን ተጠቀሙት ማለት ነው ከዛ ሬት ኮንትሮሉን ማለት ነው እቺን ወደ VBR ትቀይሩታላችሁ ከዛ ምንድነው እዚህ ጋር እንደምታዩት ቢትሬት እና ቢትሬት ማክስ ይላል አሁን the main thing ይሄ ነው በቃ እዚህ ጋር ነው የኔና እናንተ ስራ የሚጀምረው እዚህ ጋር ነው ማለት ነው ይሄ ምንድነው ካላችሁ የናንተን ሃይስት ማለት የኮኔክሽናችሁ ሃይስት ቢትሬት እና ሎስት ቢትሬቱ ነው እዚህ ጋር መታስገቡለት ከዚ እንዳትወጣ ከዚ እንዳታንስ ብላችሁ ማለት ነውና አሁን ወዴት ነው የምንሄደው ወደ ማንኛውንም ብራውዘር ትከፍቱና ማለት ነው ከዛ ስፒድ ቴስት ከዛ ስፒድ ቴስት ስትገቡ አሁን ምንድነው ልነግራችሁ ነው ምን ማድረግ እንዳለባችሁ ስፒድ ቴስታችሁን እናንተም ለማወቅ ነውና እዚህ ጋር አሁን ማሳያችሁ ነገር ፒንጉን ምናምን መታው ነው just ምታዩት ኮንሰንትሬት ምታረጉት አፕሎዲንግ ስፒዱን ነው እሺ ፒንጉን ታውት ፒንጉ just shit ነው ምንም pointless ነው ለአሁን ለስትሪሚንግ ማለት ነው ያው ለጌሚንግ ለናንተ ያው ጥቅም ሊኖር ይችላል ወደፊት ግን አሁን ግን ፒንጉን ሳይሆን ኮንሰንትሬት ምናረገው አፕሎዲንግ ስፒዱ ነው እቺን ማለት ነውና ትንሽ ሎድ ያረጋል እንጠብቃለን እና ጋይሶች ይሄንን ቪዲዮ ልለቅላችሁ ያሰብኩት ማለት ነው እሁድ ለት ነበር ሁላችሁም በቤታችሁ ቁጭ ብላችሁ ኢንተርቴን እንድታረጉ ግን ኔትወርክ ጠፋ ማለት ነው በቤት ምንም አላሳይም ማለት ከዛ እንግዲህ ምንም ማረጋ አይቻለም
እሺ አሁን ጀምሯል ፒንግ እንደምታዩት 13 ነው ኢትስ በጣም ናይስ አፕሎዲንግ ስፒዲ ደግሞ ዳውንሎዲንግ ስፒዲ 9 ኦልሞስት 10 በሉት እሺ አሁን ደግሞ አፕሎዱን አሳየኝ ደ ሴም ነው የኔ ፋይበር ኦፕቲክስ ስለሆነ የምጠቀመው ጋይሶች አፕሎዱም ዳውንሎዱም ደ ሴም ነው በብዛ 9 ምናምን በቃ ደ ሴም ነው ብታዩት አሁን ላይ ለዛ ነው እንትን በጣም የሚያዝናናው ፋይበር ኦፕቲክስ ማስገባት በጣም ያፍታታው ይሄ ነው እና አሁን ምንድነው 9.65 ተጽፉታላችሁ የሆነ ነገር ላይ ተጽፉታላችሁ እዛ 9 ካልኩሌተር ታውጡና አሁን ቢትሬታችሁ ለነግራችሁ ነው እንዴት እንትን ማረግ እንዳለባችሁ ካልኩሌት እንደምታረጉ ቢትሬታችሁ ለመጻፍ ማለት ነው 9.65 ሲባዛ በ1000 ታረጉታላችሁ ያኔ አሁን 9650 ነው ኮፒ ትሉታላችሁ ይሄን ይሄው ምንድነው ማክስ ነው ማክሱ ነው ይሄ አሁን ደ ማክስ ላይ የምታስገቡት ይሄንን ነው ከዛ OBS ስቱዲዮ እንገባና እዚች ጋር እቺን ጠቅ እናረጋታለን ማለት ነው ፔስት ላይክ ያኔ ትልቅ ስለሆነ ያው ይችላል PC ሃንድል ያረጋዋል ከዛ ሎስቱን ደሞ ለሞቅ ማለት ይሄኛው ሎስት ነው ይሄ ሃይስት ነው እና ሎስቱን ለሞቅ ድጋሚ እዛ ተገቡና ይሄንን ካገኛችሁት በኋላ equals to hit 9650 አይደል ላይ ተባለኛ አዎ 9 ሲካፈል ማለት ሲቀነስ ሶሪ ሲቀነስ 300 ይሄ ነው ያኔ ቢትሬቴ ከዚህ መውጣት የለበትም ላይክ የኔ ኢንተርኔት ስፒድ ሃንድል ያረጋዋል ይሄንን ኪሎባይት ፐር ሰከንድ ነው እሺ ጋይሶች ሜጋባይት አይደለም አሁን ይሄ ነው የኔ ኢንተርኔት አሪፍ ኢንተርኔት ስለሆነ ያለኝ በዚህ ሴታፕ ማድረግ ይችላል የቀሩትን ሴቲንጎች ሴቭ አርጋችሁ መውጣት ትችላላችሁ ማለት ነው አፕላይ ብላችሁ ኦኬ አትበሉት ያው ስለሚዘጋባችሁ ቀጣዩ ስቴፕ ደግሞ ምንድነው ወደ ቀጣዩ ስቴፕ ስንገባ ቪዲዮ ውስጥ ነው መንገባው ቪዲዮ ውስጥ ቪዲዮስ ከገባን በኋላ ይሄኛው ስኬል ይታያችሁ ሪዞሉሽን ይሄ የቲቪያችሁ ሪዞሉሽን ይሁን 720 ይሁን ጀስ ሊቭ ኢት እዛው ባለበት እናንተ የምትቀይሩት ይሄንን አውትፑት ሪዞሉሽን ማለት ለኢንተርኔት ለላይቭ አውትፑቱን ነው የምታስገቡለት እዚህ ላይ እና የታችኛውን የት ነው የምናገኘው ካላችሁ ማንኛውም ብራውዘር ላይ ትገቡና ቢትሬት ፎር ኤቭሪ ሪዞሉሽን ብላችሁ ትጽፋላችሁ ገብቷችኋል አይደል ከዛ ምንድነው የኔ ስንት ነው 9650 አይደል የኔ አሁን 9650 ይኸውልህ ከዚህ ላይ ይበልጣል ከቴኒቲ በላይውላ ላይቭ መግባት ይችላልው እና አንድ ባድ ሳይድ አለው እሱን ነግራችኋለሁና ከቴኒቲ በላይ ላይቭ መግባት ይችላልው ስለዚህ ቴኒቲን ኮፒ ታረጉታላችሁ ወይ ኮፒን ባታረጉት ችግር የለም እዚህ ጋር ትገቡና ወረታች ወደ ቴኒቲ ትቀይሩታላችሁ ይሄኛው ሆነ ለምነገር ከ30 fps በቂ ነው ላይክ ያን ያህል አይናችን ዲቴክት አያረገው ከዛ ላዚዮ ይሄንን ላዚዮ ሁሌም ላዘረስ ማረግ አለባችሁ always እሺ ጋይሶች ከዛ እነሱ ታረጋላችሁ አፕላይ ኦኬ ከዛ አሁን ወደ ላይቭ ትገባላችሁ አንድ ነገር ልንገራችሁ ቆይ አንድ ነገር የረሳሁት ነገር ምንድነው የረሳሁ አትሉኝም ምንድነው አትሉም ይኸውላችሁ እኔ አሁን በብዛት ስትሪም ማረገው የዩቲዩብ እዚህ ላይ ነው ይታያችኋል ሰርቪስ የዩቲዩብን ነው የምጠቀመው ስለዚህ ማለት ነው የዩቲዩብን ይሄኛውን ኮድ አሁን ማሳየት አልችልም ለእናንተ ለምን በእኔ አካውንት ልገቡ ማለት ነው ዋት እና ላይክ በዚህ አካውንት ዩቲዩብ ራሱ የሚሰጣችሁ ዩኒክ ሊንክ አለ ላይቭ ስትገቡ ማለት ነው እሱን ኮፒ አድርጋችሁ እዚህ ላይ ፔስት ማድረግ አለባችሁ ጌት ስትሪሚንግ ኪ ማለት አለባችሁ እሺ እሱን ኮፒ ካረጋችሁ በኋላ ነው እኔ እኮ በጣም ቢዚ ሆንኩ ሰው ነኝ አይደል እንዴ ጋይሶች ባልተቤት እየጻፈች ነው እኔ እዚህ እየቀረስኩ አይደለም እና እንደዚህ ይሄን ስትሪሚንግ ኪ ካገኛችሁት በኋላ ነው ላይቭ መግባት የምትችሉት እና እርግጠኛ ነኝ ዩቲዩብ ላይክ they have like subscriber limit አላቸው መሰለኝ እና 50 ሰብስክራይበር ከገባችሁ በኋላ ነው ላይቭ መግባት የምትችሉ ግን ምንድነው በሃርድ ወርኪንግ 50 ሰብስክራይበር ካመጣችሁ በጣም ለእናንተ ኦስም ነው የሚሆነው ለምን ቢያንስ እንኳን 50 ሰው እየገባ ቢያንስ 3 4 ሰው ካያላችሁ 2 ሰዓት እንኳን ብትጨምሩ ዋቺንግ ዋች አወሩ በጣም ይሳፋላችኋል ስለዚህ በሰው በጓደኞቻችሁ እናም ሰብስክራይብ አስደርጉና ጓደኞቻችሁ ቁጭ ብለው ይዩላችሁ
ሰብስክስ ዋች አወር ስለሆነም ያስፈልገው ለዚህ ይጥቅማቸዋል ብዬ ገምታለሁ። እና ጋይሶች ይሄን ይመስላል እና አንድ ባድ ሳይድ አለው ወነን ለምናገር ላይክ ሌላ ሰው ላይነግራችሁ ይችላል ግን ስትሪሚንግ ላይ አሁን ምን እንደሆነ ታቃላችሁ ሁለት ጌም ስትጫወቱ ማለት ጌሞች ይለያያሉ ኦብቪየስሊ ኦንላይን እና ኦፍላይን ጌሞች አሉና የኦንላይን ጌም ስትጫወቱ ማለት እንደ ዋርዞን እንደ ኮል ኦፍ ዲቲ ሞባይል ፐብጂ ምናምን ስትጫወቱ ቢትሬቱን በትቀንሱ ታሪፍ ነው አሁን እኔ በ1080 ማረግ ትችላለህ ብሎ ነግሮኛል አይደል ካልኩሌት ስናደርገው እኔ ግን ምንድነው በ720 ነው መፖስት ትላችሁ ለምን 720 ኢትስ ኢነፍ ወነን ለምናገር ትርት ብሎ ነው ለእናንተ የሚታየው በዛ ላይ ጌሙ ላይ ባፈር አያረግም ገብቷችኋል እና ኦፍላይን ጌም ምትጫወቱ ከሆነ ይሄንን ቢትሬት ባትቀንሱት ኢትስ ፋይን አሁን GTA ኖርማሉን GTA ዳውንሎድ አርጋችሁ ብትጫወቱ ኢትስ ፋይን ፈታ ብሎ ያጫውታችኋል ወይም ላይቭ መግባት ትችላላችሁ ግን ኦንላይን ኢንተርኔት ሪኳየር የሚያደርግ ጌም ከሆነ የእናንተንም ኢንተርኔት ስፒድ ስለሚያስፈልገው ያጨናንቀዋል ኮምፒውተራችሁንና በዛ የቀነሳችሁ የራሳችሁን እንዳልኳችሁ በቃ ካልኩሌት አርጋችሁ እናም ኤቭሪቲንግ በስተክል ያስረዳችሁ ይመስለኛል ዛሬ አይደለ እስቲ በደንብ አስረድተናል የምትሉ ሰዎች ካላችሁ ላይክ ስጡኝና ለረዳችሁ ጋይሶች ቴንኪዩ እዚህ ድረስ ላያችሁኝ ወዳችኋለሁ ሌላም ጥያቄ ወይም በደንብ አስረዳን አልገባንም የምትሉ ሰዎች ካላችሁ በደንብ ሰራላችኋለሁ ለምን አንዳንድ ሰው ቶሎ ሊገባው ይችላል አንዳንድ ሰው ደግሞ ረጋ ብሎ ሊገባው ይችላል በደንብ ሲደጋገምለት ስለዚህ ድገምልን ካላችሁ ሌላ ቪዲዮ ቆየት ብዬ ሰራላችኋለሁ ግን ይሄን ቪዲዮ ደጋግማችሁ ብታዩት ትረዱታላችሁ ብዬ ገምታለሁ ጋይሶች ወዳችኋለሁ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳይረሳችሁ ጋይሶች እንደዛውም የአሰሪ ሊንክ የምትፈልጉ ሰዎች ካላችሁ ዲስክሪፕሽን ላይ አለላችሁ ከታች ገብታችሁ ጆይን አድርጉ ለኔም በዛ ሼር ስላለኝ ለኔም ሄልፕ አውት ማድረግ ትችላላችሁ ማለት ነው አሁን ኑ ገብታችሁ ሰብስክራይብ አድርጉ ወዳችኋለሁ ቻው ቻው